ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። አገራዊ የሆኑ ተቃዋሚዎች በሚመለከት አንዳንድ በዳያስፖራ የሚኖሩ ትግራዋይ ጋር ባረኳቸው እንዲሁ ውይይቶች ላይ የሚያነሱት ትችት አለ። የትግራይ ህዝብ በወታደራዊ መንግስት በማስወገድ ትግል ውስጥ ከሌሎች የኢትዮጵያ ህዝቦች ጋር ሆኖ ያደረገውን መስዋዕትነት አንዳንድ የተቃዋሚ ድርጅቶች መስዋዕትነቱን አያከብሩም፣ መስዋዕትነቱን የማሳነስ አይነት አካሄድ ያሳያሉ ሚል ነገር አለና እንደ ትግራዋይ ሁለታችሁ መንገዶቻችን ይሄ ነገር አለ ወይ? በተቃዋሚዎች ይሄንን አይነት ባህሪ የሚያሳዩ ተቃዋሚዎች አሉ ወይ? እና ይሄ ነገር ለመግባባት እንቅፋት ነው የሚል አመለካከቶች አሉና እንቅፋት ነው ብላችሁ ስታስባላችሁ ወይ? ትግራይ የግል አስፋይሬሽን ነው ሰላም እና ዲሞክራሲ ማረጋገጥ ነው እና በዛ በኩል ነው ማለት እንትን ይረጋገጥ። አሁን ያደረገው ግን መራራ ነው። ኢስተሚራ ክንተርቲ ራሱ ነው እና ማንም ስላረካቸው የሆነ አምስት ስላየው ትንሽ አይሆንም። እንደውም በዚህ ረገድ ዶኩመንቴሽን ላይ ሌሎች ሪሚሽን ትናለ ፕሮፐርሊ ዶኩመንት ቢሆን ብላ አስገባይ በሆኑ ሁኔታዎች የተወሰኑ ፊልሞች እንኳን አይሰጥ ከሱ ገብሩ አሞራ እና በእያንዳንዱ ታጋይ ላይ የነበረው ኮሚትመንት በማለት በሞትና በቃይ ፊት ሆነህም የማይታጠፍ የአቋም ጥናት ማለት ነው። በሱ በኩል እንግዲህ ረጅም እና ሰፊ መሰረት ያለው ታሪክ እንደሰራ ፊልሞች በመጽሐፍ እኔ አንፈት የደርግ ብዙ መጽሐፍ ይታተማል። ለምሳሌ ከ30 በላይ አንድ ይሆናል ማለት ነው። ግን አንጀታርስ የሆነ ማለት ታሪክን የሚመጡ ነካት አላነበቁም። ብዙ ዝም ብሎ ሰው ያው አመት መጣ የቀት ጉንበት ላይ ይታዩ እንዲሁ ዝም ብሎ በፕሮፓጋንዳ ኢላፕስ የሚያደርጉ ነገሮች እንጂ ብዙ ሰው ግን የሚማርበት በሚችል ና ዘላት ይሆናል ይህ እንደሚችል ደረጃ ዶኩመንት ቢደረግ የሚል አቋም አለ። ስለዚህ የተሰራ ታሪክ ብዙ ረሳ አይረክስም። ሌላ ገጽታው ምንድን ነው? ውጤቱ ነው ዋናው ነው። በኢትዮጵያ አሁን ያለው ሰላም አንጻራዊ የሆነ ሰላም እንዲመስራት በተለይ ልማት አካባቢ ያለ አችቭመንቱ እነሱ ናቸው ክፍያው የሚሆን ጭዬ መወስዳቸው ማለት ነው። እና በዛ ትግል አካባቢ የተፈጠረው ነገር የበለጠ መሰረት ቢኖረው ማለት ወደፊት ይራ የበለጠ ኢተርናል ቢሆን ማለት የተመሰረተ ስርዓት አዲስ ነው። ፌደራል ስርዓት ብዙ ህዝቦችን የራሳቸው ማንነት በሀይል እና አጠቃላይ አይደንቲቲ የማበልጸግ እድል ኖሯቸው አንድ የሆነ ኢኮኖሚክ ማህበረሰብ መስርቶ ህገ መንግስት ላይ ያለውን ነገር ኮንሶሊዴት ቢያደርግ በሱ በኩል ነው የሚመለሰው የትግራይ ተጋድሎ እንጂ እንዲሁ ማለት ዝም ብሎ በመሳደግና ባለመሳደግ ወይም ደግሞ ተንኪ በማለት ደግሞ የሆነ ክሬዲት የሚደረግ ነገር አይደለም። ስለዚህ በዛ ፐርስፔክቲቭ ነው ማ አጋጣሚ ሆነ ግን ያው ሂስቶሪክ ሪጀክሽን መሰረለዋል በዚያ ፎሩት አመታት የባለፉ መጎስታ ታሪክም የባለፈው ታሪክም ያው በጎ ቦታውን ከማበልጸግ ይልቅ ጥቃቅን ምክኖችን እየመዘዙ ዝም ብሎ የሚመልሽ የማድረግ አዝማሚያ ለሁሉም አይበጅ ማለት አካባቢ ጥንቃቄ የሚያስፈልግ ነገር እንዳለ ይሰማል። ስለዚህ በዚህ ማዕቀፍ ነው። አመሰግናለሁ አቶ አብርሃም። የኢትዮጵያ ፖለቲካ በየጊዜው የሚያሳየውን ትኩሳትና ግለት እየተመለከቱ የት ይጀል ተንፍስ ብለው ተጨንቀዋል። ፎረም 65 የአድማጮችን አስተያየትና ጥያቄ መቀበል ጀምሯል። ከዩናይትድ ስቴትስ በስልክ ቁጥር 929 ፎረም 65 ደውለው ያገኙናል። 929-367-8665 ከዓለም ዙሪያ በስካይፕ አድራሻችን ፎረም 65 ስካይፕ ደውለው ያገኙን። FORUM65SKYP ደውለው ይተንፍሱ። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።
አቶ ግዳይ ይሄንን እንዴት ያዩታል? ይሄ ነገር ብዙ ጊዜ በዳያስፖራ በሚደረጉ የውይይት መድረኮች ላይ መስዋዕትነቱን ዕውቅና ያለ መስጠት እንዲያውም የትግራይ ህዝብ የከፈለው መስዋዕትነት ኤርትራን ለማስገንጠል ነው እንደዚህ የሚሉ ጥቃቶች ወይም ትችቶች አሉና ይሄ አይነቱ አካሄድ ለመግባባት እንቅፋት ነው ብለው ያስባሉ ወይ? ቀደም አቶ አብርሃም እንደገለጸው ያው በትግሉ ብዙ መስዋዕትነት ታልፏል፣ ብዙ ታሪክ ተሰርቷል፣ ብዙ ነገሮች ሊነገሩ የሚችሉ ነገሮች አሉ። ግን የትግራይ ህዝብም ይሁን ሌላው የኢትዮጵያ ህዝብ ይህንን መስዋዕትነት የሚገባውን ክብር ለመስጠት ከሆነ የሚጠብቀውን ነገር ይዘውለት ሲመጡ ብቻ ነው። ስለተሰዋህ ብቻ አይደለም እኮ ክብር የሚሰጥ ምንድን ነው ይዘህለት የመጣ ነው የሚለው ጥያቄው ነው። እሱ ነው የኢትዮጵያ ህዝብ ይሁን ሌላው ተቃዋሚ ይሄ ስርዓት ይሄ አሁን ያለው ስርዓት ምን ይዞልኝ መጣ? ለምንድን ነው የማከብረው? ለምንድን ነው ይህንን መስዋዕትነት ክብር የምሰጠው የሚለው ጥያቄ አነሳል። የግድ ነው። የዲሞክራሲ ጥያቄ አንስቶ ነበር፣ መልሰውለታል? አልመለሱለት። የፍትህ ጥያቄ አንስቷል፣ አልመለሱለት። የኑሮ መሻሻል ጥያቄ እንትን አድርጓል፣ አልመለሱለት። የእኩልነት ጥያቄ እንትን አንስቷል፣ አላደረጉለትም። እንዲያውም የባሰውን ደግሞ ህዝቡንም እንዲያውም የሚበታትን አይነት ፖሊሲና አካሄድ ይዘው ነው የመጡ እና ይህንን ሁሉ ሲያይ ህዝቡ ለዚህ የተደረገው መስዋዕት ክብር ለመስጠት አስቸጋሪ ነው እና ማሳነስ እና ለማሳነስ አይደለም። ይሄ መስዋዕትነት ምን ይዞልን መጣ? ችግር ይዞብን መጣ ነው እና እኔ በዚህ ላይ ይሄ እንደ ጥያቄ ያው ታጋዩም ይሁን የትግራይ ህዝብ ራሱ እኔ ታገልኩበት ይህንን ለማምጣት ነው ወይ ብሎ የሚያስብበት እና ትግሉን ራሱ ጥያቄ ውስጥ የሚያስገባ ሂደት ነው ያለው። ታጋይ ራሱም ቢሆን ምን አገኘሁበት? ግን የትግራይ ህዝብ ምን አገኘ? ምን አመጣው? የሞትኩት ለዚህ ነው ወይ የሚለው ጥያቄ እኔ በበኩሌ ይሄ እንደ እንቅፋት መሆን የለበትም ባይ ነኝ። እነዚህ ሰዎች ይህንን ጥያቄ ቢያነሱ ተገቢ ነው፣ አግባብ ያለው ነው። የትግራይ ህዝብ ማንሳት አለ እና ተቃዋሚዎች ይህንን ማንሳታቸው እኔ ተገቢ ነው። ለመግባባትም እንቅፋት መሆን አለበት እያላም ለመግባባት እንቅፋት የሚሆነው እነዚህን ጥያቄዎች አለመመለስ። እነዚህ ጥያቄዎች አብረን መመለስ መቻል አለብን። እንዴት እንመልሳቸው? የትግራይ ህዝብም ለሱ ጥያቄዎች የእሱ ጥያቄዎች ናቸው። እነዚህ ጥያቄዎች ተመልሰውለታል? አልተመለሱም። ባለፉት 25 ዓመታት በአገራችን ውስጥ የብሔር ማንነትን የማስቀደሙ ጉዳይ ተገንብቷል ያካሄድ እና ይሄንን አካሄድ ለኢትዮጵያ አንድነት እንቅፋት ነው የሚል እይታ አለ እና በትግራዋይ ውስጥ ይሄ ነገር እንዴት ነው የሚታየው? የኢትዮጵያ አንድነት የብሔር ማንነቶች በመገንባታቸው ወይም በብሔር ማንነቶች ላይ በተደረገው ትኩረት የተነሳ ኢትዮጵያ እየጠፋች ነው የሚል አመለካከት ነው ያለው ወይንስ ኢትዮጵያ እንዲያውም ይበልጥ አንድነቷ እየተጠናከረ ነው የሚል? አቶ አብርሃም ሀሳብን በዚህ ላይ ያካፍለን። ማለት ይሄ ጥያቄ ማለት መሰረታዊ የኢትዮጵያ ፖለቲካ ጥያቄ ነበረ ጥያቄና በዛ መሰረት እንግዲህ የተደረገው አሁን ግለት ነው መራራቱ ኢትዮጵያ ትቅደም የሚል ማለት ሱክራ የሆነ በተግባር ግን ህዝቦች የሚጨፈለጉበት ማንነታቸውን ለመግለጽ የሚቸገሩበት የነበረው ሁኔታ ያው ሪቨርስ ደሆነ አሁን በኢትዮጵያ ብሔራዊ ጭቆና ተወግደዋል ብዬ ነው የማምነው። ማለት የራሱ ቋንቋ፣ የራሱ ባህል፣ የራሱ ሃይማኖትም ሌሎች ትውፊቶችም የማክበር እድል አግኝተዋል። ይሄ ግን ከባለፈው ጊዜ የነበረው እይታ ኮንትራዲክት የሚያደርግባቸው ሰዎች አሉ። ማለት አሁን ያለው ተቃርኖ ድሮም የነበረ ነው። ፎር ዛት ማተር ማለት መሰረት ያለው የኢትዮጵያ የብሔር ብሔረሰቦች ጥያቄ ድሮም የነበረ ነው። አሁንም እንግዲህ ይበልጥ በማፋ ፌዴራል ቤዝን ሰፊ በማድረግ ብዙ ማዕከላት ቅድም ስገልጸው ነበር። አሁን ትግራይ አካባቢ ያለውን ደግሞ በትግራይ ሁኔታ በሚመጥ ሁኔታ የራሱ የሆነ ቦታ ማለት የራሱ የሆነ ኢኮኖሚክ ፖሊሲ ኢኮኖሚክ ፍሪደም የራሱ ትፊቶች የማበልጸግ ድል ቢያገኝ ኦሮሚያ አካባቢ ያለውን በተመሳሳይ አሁን የሱ ኮምቢኔሽን ነው ትልቅ ሀገር የሚመሰረተው የሚል ፐርስፔክቲቭ ትክክለኛ አድርጌ ነው ማለት። በሌላ በኩል ደግሞ እንዲሁ ማለት በመማር ምክንያት የሚመጣ ነገር አለ ማለት ሰው በመንቃቱ በማወቁ ምክንያት የመጣን ነገር መቀበል ነው ያለው አማራጭ ስንሸሸህ እንግዲህ ሌላ ተመልሶ በኢትዮጵያ ህዝብ ወደ መሬት ላይ እንደማድረግ አይችልም አሁን ባለው ሁኔታ ማለት። ስለዚህ ይሄ በማስታረቅ ነው ቻለንጅ የሚኖረው። እሱን ተከትሎ መስል መጠት ነው ኢንሄረንት የሆነ በመሬት ላይ ያለ የብሔሮች ህልውና ተቀብሎ ተሻለ ኢትዮጵያ መጠል ብዬ አስባለሁ።
አመሰግናለሁ አቶ አብርሃም። አቶ ግዳይ ይሄን ጉዳይ እንዴት ያዩታል? ኢን ፕሪንሲፕል የብሔሮች ማንነት ለኢትዮጵያ አንድነት እንቅፋት መሆን የለበትም። አይሆንም። ማንነትን ማወቅና ማክበር ማለት ለሌላ እንቅፋት ለሌላ ህዝብ መጥላት ከሌላ ጋር ለመስራት አይደለም። ኢን ፕሪንሲፕል ማንነቱን ማክበሩ በጣም ቆንጆ ነው። በቋንቋ መናገሩ በጣም ቆንጆ ነው። ባህሉን ማክበሩ በጣም ቆንጆ ነው። እዚህ ላይ ዛትማች ሄዷል። ከዛ በላይስ ምንድን ነው ያደረገው? የህዝብ በጋራ ለመኖር አብሮ ለመኖር የሚያስችል ሁኔታ ለኢንቴግሪቲው የሚያስችለውን ሁኔታ ፈጥሯል ወይ ይሄ ስርዓት የሚለው ግን አልፈጠረም። ችግራችን እዚያ ላይ ነው። ልዩነቱን እያጎላ በልዩነቶቹ ላይ እንዲሰፉ ነው ያደረገው እንጂ በአንድነት ሊያገኙት የሚችሉትን ጥቅም፣ በጋራ ያገኙትን ጥቅም፣ ይችን ሀገር በጋራ የመሰረቷትን ሀገር ለመጠበቅ የሚያስችላቸው ኢንቴግሬሽን እንዲኖር ከአንዱ ቦታ ወደ አንዱ ቦታ ሄደ እንደፈለከው ልትኖርበት የምትችልበትን ሁኔታ ለማድረግ አልቻለም። ችግሩ እዚያ ላይ ነው እና የአሁኑ ሲስተም ድክመቱ ልዩነቱን አጉልቶ አንድነቱን ያሳሳበት ወይም ያሳነሰበት ሁኔታ ነው እና አሁን በቋንቋው ተማረ፣ ኦሮሞ በቋንቋው ተማረ፣ ከሌላው ህዝብ ጋር ምን አይነት ግንኙነት አለ? እንዲያውም ሌላውን እንዲጠላ ነው። እስከ አማራ የኦሮሞን ጡት እየቆረጠ ሀውልት መስራትና ምንድን ነው ይሄ? የዚህ ሪዛልት የምናየው ወልቃይት፣ እኔ ወልቃይቴ ነኝ ወደ ጎንደር ነው የምገባው፣ ቅማንት እንደዚሁ እኔ ቅማንት ነኝ ወደ ሌላ ነው የምሄደው። እንደዚህ አይነቱን ስሜት ነው ሞር ያዳበር እና ኢንቴግሪቲው፣ ሶሻል ኢንቴግሪቲው፣ ኢኮኖሚክ ኢንቴግሪቲውን ግንኙነቱን የሚያመዛዝን አካሄድ አልነበረው እና ብሬክ ለማድረግ የተዘጋጀ አይነት ነገር ነው የሚመስለው። የኦሮሞ ህዝብ አሁን ወጣቱ ማለት ነው ስለ ኢትዮጵያ አንድነትና ታሪክ ብታወራው ምንም ያውቀው ነገር የለም። የአማራው እንደዚህ፣ የትግሬው እንደዚህ እንደዚህ ተብሎ የየራሱ ባነር ብቻ ይዞ የሄደበት ሁኔታ ነው እና አንድነቱን ኢንቴግሪቲውን የሚያጠናክር ስራ አልተሰራም። ይሄ ስርዓት እንዲያውም ይህንን ልዩነት ስልጣን ላይ ለመቆየት በሚያስችለው መንገድ አስቀምጦ ነው የተቀመጠ፣ አንዱን ከአንዱ ጋር እያጣላ ለመነው ዛሰ ፕሮብሌም እንጂ ኦሮሞ መሆኑን ኦሮሞ እንደ ኦሮሞነቱ ካልቸሩ እና ቋንቋውን ማዳበሩ ማንም የሚጠላ የለም። ትግራይ እንደሱ፣ አማራውም እንደሱ፣ ጉራጌም፣ አፋሩ፣ ሶማሌው ይህ ምንም የሚያጣላ ነገር የለም። እኔ ትግራዋይ ሆኜ ከአማራና ከኦሮሞ ጋር የምገናኝበትን ሁኔታ እንኳን አልፈጠረም እና ችግራችን ይሄ ነው። ሁሉም በየአካባቢውና በየክልሉ ብቻ ተከልሎ እንዲቀር ያደረገ ስርዓት ነው ያለው እና ፍራቻችን ይሄ ነው፣ ስጋታችን ይሄ ነው ያለው እንትንም ይሄ ነው ሪያሊቲ አሁን በመሬት ላይ ያለው። አገራዊ መግባባት እንዲጨምር ምን ማድረግ ያስፈልጋል ብላችሁ ታስባላችሁ? አቶ አብርሃም ወደ አንተ ልምጣ፣ ከዛ ወደ አቶ ጳውሎስ መጨረሻውን። አቶ ግደይ፣ አገራዊ መግባባት እንዲዳብር እንዲስፋፋ ምን ማድረግ ያስፈልጋል ብለህ ታስባለህ? አቶ አብርሃም። እኔ ባለኝ ያው መጠነኛ የፖለቲካ ክትትል ደረጃ ያው በኢትዮጵያ ሚቹዋል ኮኤግዚስት የሚያደርገኝ ፖለቲካል እንትን መፈጠር አልቻለም ማለት አንድ ተቃዋሚ ለገዢ ፓርቲ ተፈጥሯል። ያው ተቃዋሚ ብዙ ተቃዋሚዎች አሉ፣ ገዢ ፓርቲም አለ። ግን ሚቹዋል ኮኤግዚስት የሚያደርጉ የተወሰነ አንዱን አንዱ ሪአሹር በሚያደርግ ደረጃ መፈጠር አልቻለም እና ይሄ ቢፈጠር ብዬ አስባለሁ ማለት ሆም ኤቨር ለዚህ አገር እንግዲህ ያው በጎ ሀሳብ ይዞ ይነሳና የባለፈው ትውልድ እንደምታየው ኤክስትሪም የሆነ ማለት ነው። ያው አቶ ግደይም በዚህ ኬዝ ላይ እንደ ኤግዛምፕል ሊነሳ ይችላል ማለት ነው። ያ የሚታወቀው ሰው በቃ መፍትሄ ይገኛል ብሎ እስከማሰብ የሚደርስ ነገር እሱ መቅረት አለበት ብዬ ይወስዳል ማለት ሁሉም አንዱ የአገር ጠላት፣ አንዱ ደግሞ የተለየ አገር ስር ያለው ነገር ሊኖር አይችልም ማለት ዝም ብሎ በእንደዚ አይነት ነገር ይንጸባረቃል። አገሩ የማይወድ ለአገሩ የማይደስም ተቃዋሚ ገዢ ፓርቲ ማይኖር፣ በእርግጥ ግዴቶች ነው የሚኖሩት፣ እይታዎች ነው የሚኖሩት፣ የተሳሳቱ እይታዎች ይኖራሉ። ሀውዱ ኮረት ዞን ሚኒስትራሊ ዲስከስ በማድረግ ና ኮኤግዚስት በማድረግ አንታጎኒስቲክ አይዲያዎች ሳይገዳደሉ አንዱ ማለት ስልጣን ያዘውን ሁሉ የማይጠቀልልበት ሁኔታ መፈጠር አለበት በዚህ ሀገር ብዬ አስባለሁ። ሌላ ያው አሁን ያለንበት ሁኔታ ሚዲ ግንኙ ነው ብዬ ነው ወስደ ማለት የኢኮኖሚክ ግሮውት ተስፋዎች አሉ። ይህ በተለያዩ መንገድ የሚመሰጠር ዝም ብለን ማለት ዲፋይ ስላደረግ ነው ብቻ የሚቀር ነገር አይደለም። ፊዚካሊ ማለት አንዌር አንደርቴኪንግ ቢግ ፕሮጀክት እዛ ውክድ ነገር ምናዘ እነሱ እንደ አባይ ግድብ ብትወስድ ማለት ነው እንግዲህ ኢኮኖሚክ ግሮውት ተመጣ በጣም ሰፊ ያለው
ግን ዩኒቨርሲቲ ገብቶ እየተመረቀ ነው። በቋንቋው ስለተማረ ወደ ኤክስትሪም ጥላቻ ይሄዳል የሚለው ነገር ያለጌ አልወሰድኩም። በእንግሊዝኛም በአማርኛም ይማራል። ፎርዛትና ኮሚኒኬት ለማድረግ በሚችልበት ደረጃ እየተማረ እንዲሁ አብዛኛው ማህበረሰብ በተለይ ባለፈው ጊዜ ምንም አይነት ትምህርት ባልነበረ በማያውቀው ቋንቋ እንዲዳኝ በማያውቀው ቋንቋ የመንግስት ሰርቪስ እንዳያገኝ ሲደረግ የነበረው ነው የሚያስቀረው። ምናልባት በዚህ ጉዳይ የተማሩ ሰዎች የበለጠ ትንታኔ ሰጡት ይሆናል። ግን የኢትዮጵያ ዩኒቨርሲቲዎች ያው ፌዴራል ዩኒቨርሲቲዎች ናቸው፣ በእንግሊዝኛ ነው የሚያስተምሩት። አሁን በጣም በመቶ ሺዎች ዩኒቨርሲቲ ተማሪዎች እያስመረቅን ነው። ይሄ ስራ የሚያገኙበት በጣም ፋስቲክ ነው የሚግረው። አቶ መለስ በተለይ በጣም አፕሪሼት የማደርገው አንድ ምግብ ነበረ፣ ካናዳ የሚያመጥ ነው የእኛ ጉዞ ነገር ነበረ። ድንቁርናና ድህነቱ በጣም ኢንፍሉዌንስድ ነው እዛ ላይ ሆኖ ዝም ብሎ ስቴብል የሚመስል ነገር የነበረ ሳምፒስል አትሪቢዩት ቱ ፓስት ሊደርስ ማለት በጣም ስታግናንት የሆነ ሰስቴነብል የሆነ ፖቨርቲ ላይ አንድ ምግብ ስለነበረ በቃ ሰላም ያመጣ ነው ምስ መግባባት ያመጣ ነው አድርጎ የሚስሉ ሰዎች አሉ። ዛት ስለዚህ በዚህ ፐርስፔክቲቭ ስታየው አሁን እየተፈጠረ ያለው በጣም ሰፊ የሆነ የተማረ ኃይል መሸፈን የሚችል ኢኮኖሚ ኢትዮጵያ ይታደጋታል ብዬ ወስዳል። በፖለቲካ ፐርስፔክቲቭን በተመሳሳይ ሁኔታ ይሄ ቅድ መበለጥኩት ሚችዋል ሪያክሽን ኮመን ፕላትፎርም የሆነ ዲስሽን አሁን በፐርስፔክቲቭ ጥሩ ጅማሮ ነው እና በኢትዮጵያ ተቃዋሚዎች ያለው በኮመን ፕላትፎርም እኮ ዲስከስ ያደርጉና አንድ በቃ ኢንስፓየር የሚያደርግ ይሄኮ ጥሩ መስሄ ነው ብለህ የምትወስደው ነገር ጥሩ መግባባት ላይ ናቸው ብለህ የምትወስደው ነገር እኮ የለ። ስለዚህ ይሄ በሌለበት ሁኔታ እንዲሁ በቃ ውስጥ አንድ ላይ ነው ፍንትን ይዞ በመቃወም ብቻ የሚመጣ ነገር የለም። የተደራጀ ተቃውሞ በሌለበት ሁኔታ እኮ ይሄ ስርዓት አደጋ ላይ ቢወጥ በራሱ በኮረ በማል አድሚኒስትሬሽን ራሱ በሚያምንባቸው ድክመቶች ፌል ቢያደርግ ምንም አንድ ብሄር ብቻ የሚጎዳበት ወይ በጣም ማለት ኢማጅን ለማድረግ ብዳ አደጋ ሸክም የሚሄደው ጋዳፊ ትንበት ዓለም ያለው እንደምታውቀው አሁን እንዳለው እዚህ ብሎ ኢራት የሆነ መንገድ ሬጅም ቼንጅ ቢያጋጥም ይሁድን ኢማጅን ይሁድን ፕሪሳይ። ስለዚህ በዚህ ዳ ፐርስፔክቲቭም በተቃዋሚ ረገድም ብዙ ኃላፊነት አለ፣ ብዙ የቤት ስራ አለው ማለት ነው። ዝም ብሎ ማለት በየላይ ነው አንድ ተቃዋሚ እዛ ላይ አሌላ ተቃዋሚ እዛ ላይ ቆጥረ ይህ ስርዓት መጥፎ ነው የሚሉትን ብቻ በቂ አይደ ሰርቨር ማለት ሰርቨር መሰል አለበት። እንዴት ቻለንጅ ማድረግ ይችላል ስርዓት እንዴት ሚዛኒቶ ማድረግ ይችላል ሰፊዶ ያለው ጥሩ ለውጥ ያመጣ ማለት ብዙ ተድሮ አፕሪሼት የሚደረጉ ለውጦች አሉ። እነሱን ሪኮግናይዝ አድርጎ ወደፊት ደግሞ መግፋት አለበት። እኔ እንደውም በትንሽ ወቀሳ ያለብኝ ሰብለ እንደሆነ ድሮ ጥሩ መፍትሄ ያመጣን ነገር በመደጋገም ለለውጦች መጠበቅ የሚጠባለት በመንግስት በኩል በተቃዋሚ በኩል አሁን ኢንተርኔት ማለት አንድ ነገር ኦቨርዱ በማድረግ ለውጥ የመጠበቅ ነገር አለ እና በዚህ ረገድ ጥሩ ብዙ ሰርስ መደረግ አለበት ብዬ ወስዳለ እና ያው የተለያዩ አቋሚ ቀስ ማድረጉም ፊት ለፊት ሀሳብ መለዋወጡም ማለት እየተናጠ ነው አንድ ጥሩ ነገር የሚያሳዩ በዚህ በኩልም ብዙ መሰራት ያለ ነገር እንዳለ ይል አደርጋል። አመሰግናለሁኝ አቶ አብርሃም። አቶ ጳውሎስ በዚህ ላይ እስቲ ያለን ሀሳብ አጠራርጋ አንተ ማጋራን። መግባባት እንዲዳብር እና የሀገራዊ መግባባት እንዲዳብር ምን ማድረግ ያስፈልጋል የሚለው ላይ አገራዊ መግባባት በዋነኝነት መንግስት ነው የምጠብቀው እኔ። ምክንያቱም መንግስት የግድ በሩን መክፈት መቻል አለበት። መንግስት እያንዳንዱ ነገር ለምሳሌ ስለ ጋራንቲ ስንጠይቅ ተቃዋሚዎች ነጻነት መስጠት መቻል አለበታል እና እነዛ ጠንካራ ተቃዋሚዎች በኤኒሚንስ የመንግስት እንኳን በኮራፕሽን የሚችለው በኤኒሚንስ ቢወርቅ እንኳን አገሪቷን የሚያድኑ ሰዎች ሊኖሩ ይችላሉ፣ ፓርቲዎች ሊኖሩ ይችላሉ። እና ለዚህ ደግሞ መንግስት የግድ ያን ነገር ካልከፈተው አይ እኔ የምፈልገውን ተቃዋሚ በስተቀር ሌላውን አልፈልግም እያለ ሌላውን የሚዘጋ ከሆነ ይሄ ሪሊ ለመግባባት በጣም አስቸጋሪ ነው። ምክንያቱም ለምሳሌ አሁን መንግስት የሀሳብ ልዩነት ያላቸውን እያደራደረ ነው። ለምሳሌ ሳውት ሱዳን ብንወስድ ማለት ነው። ነገር ግን ወደ ኢትዮጵያ ስንመጣ እንደዚህ አይነት ነገር ጠንክር ብሎ ሲመጡ ያንን ነገር እየከፈተ አይደለም። ይሄ ደግሞ በጣም አደጋ አለው። ምክንያቱም አንድ መንግስት በምን እንደሚወርቅ አናቅም። ምክንያቱም እርስ
በራሱ ሊሆን ይችላል ባንድ ፓርቲ ውስጥ ሁሉም አንድ አይነት ናቸው ማለት አይቻለምና ለዚህ ደግሞ በግልጽ ሁሉም ሳይፈራሩ ሳይወቃቀሱ በተለይ በታሪክ በጥቃት ተፈጸመብን ስለዚህ እነም ጥቃት ተፈጸመበታል ሳይሆን በግልጽ ሙራኖች በዚህ ላይ መሳተፎች አለባቸው የሂውማን ራይት አክቲቪስቶች በዚህ ላይ መሳተፎች አለባቸው ምክንያቱም እያየን ነው አንድ መንግስት ወርቅ አለ ብሎ ምኖር መንግስት የለም በአለም ላይ የትኛው እንትን ማለት ነውና ስለዚህ ያንን አውቆ በተለይ በዚህ በአፍሪካ ውስጥ ያሉ በርካታ እንትኖች አሉና መንግስት መቼም ይሄን ነገር ያቃል ብዬ ገምታለሁና ሁሉም ጥርጣሬውን አስወግዶ ቢያንስ እንኳን ሚኒማይዝ አድርጎ ማለት ነው ተቀራርቦ ቢነጋገሩ ይሄ ደግሞ ያው የሁሉም ወገን ወደ ሰፊነትን ነው የሚጠይቀው እና እነ ትልቁ ነገር ጥርጣሬን አስወግዶ በግልጽነት በመቀራረብ በመነጋገር ሰዎች ሳይፈራሩ አሁን ትልቁ ነገር መፈራራትም ነው ያለው አንዱ ደፍሮ አይናገርም አንዱ ወይ ደግሞ በጀርባ ነው የሚያወራ ይሁሉ እንት ብሎ በተለይ ሚዲያዎች በዚህ ላይ ከፍተኛ ሮል አላቸው በግልጽነት ምንም አይነት ባያስ ተሳረጉ ሁሉም ነገር ያሳተፉ በተለይ አንዱ አንዱን ከመምታት ልቅ ወይ ደግሞ በቃ አስቀያሚ ስድቦችን ከመሳደቡ በፊት በቃ ሜን ፖይንቱን ያነሱ ያን ነገር በሰለጠነ መንገድ ተቀራርቦ ችግሩን ካልፈቱ በስተቀር ሪሊ በጣም አስቸጋሪ ነው ምክንያቱም ለዚህ ደግሞ አሁንም በተለይ የሚመለከታቸው ሙራኖች በዚህ ላይ ተሳትፎ ቢነጋገሩ ብዬ ነው ገምተው አመሰግናለሁ አመሰግናለሁኛ አቶ ጳውሎስ አቶ ግደው እርሶ የኢትዮጵያ ህዝብ የጋራ ትግል ሸንጎ አባል ነዎት ሸንጎም በዚህ ጉዳይ ላይ በተለያዩ ጊዜ ያወጣቸው ጽሁፎች አሉ መግለጫዎችም አሉ ብሔራዊ መግባባት እንደሚያስፈልግ ብሔራዊ እርቅ እንደሚያስፈልግና ብሔራዊ መግባባትን ለማዳበርና ብሔራዊ መግባባትን ለማስፋፋት ምን ማድረግ ያስፈልጋል በዚህ ጥያቄ ላይ እንግዲህ ትልቁ ጥያቄ ያመለካከት ለውጥ ማድረግ ነው ችግራችን እዛ ላይ ነው እኔ ራሴ የድሮ የሌፍቲስት ታጋይ ማርክሲስት ታጋይ ማለት ነው አንታጎኒስቲክ ኮንትራዲክሽንስ አንዱን አጥፍቶ ነው ድል የሚያገኘው የሚል አመለካከት ነው የነበረኝ አሁን ግን ይሄ አካሄድ ብቻ አይደለም መፍትሄው በአመለካከት ደረጃ ይሄ ፒስ ኤንድ ሪኮንሲሊየሽንም ግምት ውስጥ ገብቶ በፒስ ኤንድ ሪኮንሲሊየሽን ሁኔታው ቢፈታ የበለጠ ውጤት ሊያመጣ ይችላል የተሻለ ውጤት አለው ብዙ ክሳራ የሌለው ብዙ እንትን ስካርስ ማለት እንትኖችን ሳይተው ቅሬታዎችን ግጭቶችን ሳይተው ፈቶ ሊሄድ የሚችል በፒስ ኤንድ ሪኮንሲሊየሽን ቢሆን ይሻላል የሚል እምነት አለን ይሄን ነው እንግዲህ በሸንጎ እንትን የምናደርገው ይሄንን ነው እንግዲህ ይሄንን ነገር ብዙ ጊዜ የሚነሳው ከየትኛው ከጠላት ከዚህ ከአይነት ጠላት ጋር እንዴት አድርገ ድርድር ሊደረግ ይችላል መግባባት ሊደረግ ይችላል ሰላምና እርቅ ሊመጣ ይችላል የሚለው ወይ ሰላምና እርቅ ሁልጊዜ የሚመጣው በሁለት ተቃራኒ ኃይሎች ላይ ነው እና ታይቷል በተግባርም የታየ ነገር ነው ኢቭን በሳውዝ አፍሪካ እንዳየ ነው በጣም ፋሽስት የሆነ መንግስትና በሌላው የህዝብ ተወካይ ኃይል ላይ የነበረውን በፒስ ኤንድ ሪኮንሲሊየሽን ጥያቄውን ፈተው በሰላምና በመግባባት ሁኔታውን ፈተው ያው በሰላም ለመሄድ እንደቻሉና ብዙ ቅሬታዎችን ለመፍታት እንደቻሉ በህብረተሰቡም ውስጥ የነበሩትን ቅሬታዎችን ለመፍታት እንደቻሉ አይተናል በአርጀንቲና ምናምንም እንደዚህ ታይቷል እና በእኛም በኩል እንደዛ ቢፈታ የተሻለ ነው የሚል አመለካከት አለ ይሄ እንግዲህ በአመለካከት ደረጃ ይሄ አካሄድ መኖሩን ማወቅ አሁን ባለው በኢትዮጵያ ሁኔታ ስናየው የተለያዩ አይነቶች የትግል መፍትሄዎች አሉ ግማሹ በትጥቅ ትግል ይሄዳል ግማሹ በሰላም ይላል ግማሹ በተለያዩ መንገዶች ይሄዳል እና እነዚህ ሁሉ ኃይሎች ያለው ስርዓት በሰላምና እርቅ እንዲፈታው ማስገደድ መቻል አለብን ነው ዋናው ቀደም እንዳለው አቶ ጳውሎስ ሐላፊነቱ ባለው ስርዓት ላይ የሚወድቅ ነው ምክንያቱም ይሄ ስርዓት እንዲሁ ዝም ብሎ በቀላሉ ይቀበላል የሚል አጉል አመለካከትም የለንም ተገፍቶ ሌላ አማራጭ ሲያጣ የግድ ወደዚህ ሊመጣ ይችላል ይሄንን በር መክፈት አለብን የሚል እምነት አለ ይሄ በር ተከፍቶለት የማይቀበል መንግስትም ይኖራል እንደ ደርግ ያው እስኪሰበር
ድረስ እስኪሰባበር ድረስም የሚቆይ ኃይል ሊኖር ይችላል። ይሄ እንግዲህ የመንግስቱ ሁኔታ ነው። አናቀው ስኬት ይሄዳሉ ከምን ድረስ ይቀበሉታል የሚል በተቃዋሚ በኩል ግን ይሄንን ክፍት ይሄንን እንትን እድል ክፍት አድርጎ ለመንግስቱም ይሄንን ጥያቄ በግፊትም ሆነ እንዲቀበለው ማስገደድ የሚችልበት ሁኔታ መፍጠር አለበት የሚል እምነት አለን። በዛውም እየሰራንበት ነው። የፒስ ኤንድ ሪኮንሲሊየሽን ከመንግስት ጋር ላለውም ብቻ ሳይሆን እርስ በርስ ላሉት ተቃዋሚዎችም ይጠቅማል የሚል እምነት አለን። እርስ በርስም መግባባትና መነጋገር በረጋ መንፈስ የመረዳዳትና ያለውን የኢትዮጵያ ኮምፕሌክስ ሁኔታ ለማየት መቻል አለባቸው የሚል እምነት ቀላል አይደለም። አቶ ግደይንም አቶ አብርሃምም እጅግ በጣም እናመሰግናለን። በትግርኛ ንመጻኢ ወለዶ ምርደዳ ነውርስ የሚለው ነው እኛ አላማ ለተተኪው ትውልድ መግባባትን እናውርስ የሚል ነው መሪ ሐሳባችን። በዚህ ላይ ወደፊትም አብራችሁን ተገኝታችሁ እንደምት በዚህ ውይይት ላይ ተጨማሪ ተሳትፎ እንደምታረጉ ተስፋ እናደርጋለን። እጅግ በጣም ነው እናመሰግነው። ኮረም 65 በጣም አንድ የትግራይ ተወላጆች ያስቀመጡት አስተያየት በጣም ተንቼ በአድናቆት ነበረ የሰማኋቸው። እኔ ከትግራይ ተወላጅ የዋትን ስርዓት የሚኮንኑ ይኖራሉ ብዬ በብዛት አልጠብቅም ነበር። ለካ የሚናገሩበት መድረክ አቶ የሚያናግራቸው አተው እንጂ ሁሉም የትግራይ ብሔር ተወላጆች ህዋትን ይደግፋሉ ብለን እንታናምን ነው ያደረጉንና እንደዚህ አይነት ትግራይ ተወላጆች ህዋት እንዴት እንደሚነጠሉ እንዴት አንድ እንደሚሆኑ የሚቀርብበት መድረክ በመፈጠሩ እኔ በጣም ደስ ብሎኛል። እችን ለማለት ነው። በርቱ፣ በዚሁ ቀጥሉ። አድማጮች በፌስቡክ እና በዩቲዩብ የምትጽፏቸውን አስተያየቶች እናነባለን፣ እንከታተላለን። እንዲሁም በኢሜይል እና በስልክ ለምትልኩልን አስተያየቶቻችሁ እናመሰግናለን። ጻፉልን፣ ደውሉልን። በፌስቡክ እና በትዊተር በጉግል ፕላስም ተከተሉን። እናመሰግናለን። ለተተኪው ትውልድ መግባባትን እናውርስ።